ባለፉት 2 አመታት ብቻ ኢትዮጵያ ከግብር ማግኘት የሚገባትን 70 ቢሊዮን ብር ማጣቷን የገቢዎች ሚኒስቴር አስታወቀ። ተገቢውን ገቢ ያላገኘችበት ምክንያትም ግብር መክፈል ከሚገባቸው አካላት መካከል 40% የሚሆኑት ግብር ከፋዮች ባለመክፈላቸው ነው። የታክስ ገቢ ከሀገራዊ ምርት ያለው ድርሻ በየአመቱ ማሽቆልቆል እንዳሳየ ተገልጿል። አንዷለም ነን ከአዲስ አበባ ዝርዝር አድርሶናል። ኢትዮጵያ ግብር አሰባሰብ ፈተና፣ የታክስ ስርዓት አስተዳደር ውጤታማ አለመሆን፣ ታክስ ማጭበርበር፣ በኮንትሮባንድና በግብር ዙሪያ ህብረተሰቡ ዝቅተኛ አመለካከት መኖር ናቸው። ታክስ በመሰወርና በማጭበርበር ምክንያት 6.9 ቢሊዮን ብር ታጥቷል። የኢፌዴሪ ገቢዎች ሚኒስትር ወይዘሮ አዳነች አቤቤ ግብር የማይከፍሉ አካላት ሀገሪቱ ላይ እያመጡ ያለውን ጫናም ያስረዳሉ። አጠቃላይ በሀገራችን ግብር መክፈል ከሚገባቸው ውስጥ ግብር እየከፈለ ያለው ከነ ችግሩ 60% ያህሉ ብቻ ነው። 40% የሚሆነው ከግብር ስርዓት ውጪ ነው ያለው። ከቀረጥ ነጻ መፍት ተጠቅመው ለተባለለት አላማ ያላዋሉ ድርጅቶች ላይ ኢንቨስቲጌሽን ኦዲት እያካሄድን ያለ ነው። ወደ 600 ሚሊዮን ያህል ማስመለስ ተችሏል። ያሰራሩ ስብስብነትና አገልግሎት አሰጣጡን ሚኒስቴር መስሪያ ቤቱ ያሻሻለ ነው ያሉት ወይዘሮ አዳነች የሚያዙ ኮንትሮባንድ ንብረቶች ያወጋገድ ስርዓት አለውም ብለዋል። ለጤና ጠንቅ የሆኑ ዘይቶች ይገባሉ፣ አልባሳት ይገባሉ። እንደዚህና ሌሎች መድኃኒቶችንም ጨምረን አደንዛዥ ዕፅንም ጨምረን የምናስወግድበት ሁኔታ አለ። ሌላው ደግሞ በግልጽ ጨረታ ይሸጥና ገቢ ለመንግስት እንዲሆን ነው የሚደረገው። ህብረተሰባችን በዚህ በኩል ምንም ጥርጥር ሊገባው አይገባም። በጣም በጥብቅ ዲስፕሊን ነው እየሰራን ያለ ነው። ኦዲት የሚደረጋል። ደረሰኝ አጠቃቀም ላይ ትልቅ ክፍተት አለ ያሉት የሚኒስቴሩ አቅም ግንባታ ሚኒስትር ዴታ ወይዘሮ ምህረት ምናሰብ ማህበረሰብን ማስገንዘብ ላይ መሰራት አለበት ብለዋል። ወደ ንቅናቄ ያስገባን 40% ግብር ከፋይ ወደ ግብር ያለመግባቱ፣ ወደ ግብር ስርዓት ያለመግባቱ ህብረተሰባችን ደግሞ እነዚህ ያለ አግባብ ግብር እያጭበረበሩ ያሉ፣ ግብር እየደበቁ ያሉ እና ሌሎች ወንጀሎች እየሰሩ በሀገር ላይ ጉዳት እያደረሱ ያሉ የንግድ ማህበረሰብ ህጋዊ ያልሆኑ ማለት ነው፣ የህግ ማህበረሰብ ስል እነዚህ ሀሳቡ ገዢ እንደሆነ ወስደው እንዲሰሩበት ነው። ባለፈው ዓመት መሰብሰብ ከሚገባው 54 ቢሊዮን ብር ጉድለት ተገኝቷል። ከሰሃራ በታች ያሉ ሀገራት የታክስ ገቢ ከሀገራዊ ምርት ያለው ድርሻ በአማካይ 16% ሲሆን የኢትዮጵያ 10.3% ነው። በመሆኑም ግብር ሀገራዊ ግዴታ መሆኑን አውቆ ሁሉም ድርሻውን እንዲወጣ ጥሪ ቀርቧል።